ሄሎ የዙልፊት ኮምፒውተር ተከታታዮች እንዴት ናችሁ? በያላችሁ በሰላምታችሁ ይብዛያል። ዛሬም እንደተለመደው አዲስ ስራ ይዘን ቀርበናል። የዛሬው ስራችን ለየት የሚያደርገው ሞር ቴክኖሎጂዎች ጋር ነው የምናተኩረው። እንደምታውቁት ኢንተርኔት እና አይሲቲ ስራዎቻችንን በጣም ቀላል እያደረገልን ያለው። እንደምትመለከቱት ይሄኛው አንድ ቱል ለተለያዩ ስራዎች መጠቀም እንችላለን። በቀላሉ እንኳን የተለያዩ ከዋክብቶችን ኤክስፕሎር አድርገን ልናይ እንችላለን። እነዚህ ቀረጻዎች ማታ ላይ ብዙ ጊዜ የምናያቸው ናቸው። የተለያዩ ቦታዎች የትኛው ኮከብ ነው ትልቁ፣ የትኛው ኮከብ ነው ትንሹ የሚሉትን በቲዮሪ የምናያቸውን በዚህ ልናገኝ እንችላለን። ከዚህ በተጨማሪ አጠቃላይ ዓለምን ኤክስፕሎር ልናደርግ እንችላለን። ኤክስፕሎር በማድረግ የምንፈልገውን መረጃ ልናገኝ እንችላለን። ሌላው ዲስታንስ ነው። ሜዥር ዲስታንስ ኤንድ ኤሪያ፣ አንድን ኤሪያ ዲስታንሱን በቀላሉ መለካት የምንችልበት በጣም ጥሩ ቱል ነው ማለት ነው። ስለዚህ ይህን ቱል በመጠቀም ለተለያዩ ስራዎች እንጠቀምበታለን። ከዚያም አንዱ ዲስታንስ ሜዥርመንት ነው ማለት ነው። ዲስታንስ ሜዥርመንት ለምሳሌ ያክል የጣና ርዝመቱ ምን ያክል ዲስታንስ ሎንግ ይሆናል የሚለውን ልንለካበት እንችላለን ማለት ነው። ለምሳሌ ጉግል ጋር ገብተን ስለ ጣና ሌክ ጣና ዲስታንስ ብለን ሰርች አድርገን ዊኪፒዲያ ላይ ልናገኘው እንችላለን። ምን ያክል ርዝመት አለው፣ ምን ያክል ስፋት አለው፣ ከዚህ እዚህ ርዝመቱ ምን ያክል ነው፣ ከዚህ እዚህ ስፋቱ ምን ያክል ነው የሚለውን ለምሳሌ ሎኬት ኢን አማር ሪጅን ኢን ኖርዝ ኤንድ ዘ ሌክ ኢዝ አፕሮክሲሜትሊ 84 ኪሎ ሜትርስ ሎንግ ኤንድ 66 ኪሎ ሜትርስ ዋይድ ዊድዝ፣ ጥልቀቱ እንደዚሁ 15 ሜትር ነው፣ 15 ሜትር ወደ ታች ይጠልቃል። ስለዚህ በዚህ ቱል በቀላሉ ምን ያክል ርዝመት አለ፣ ምን ያክል ስፋት አለ የሚለውን ልንለካ እንችላለን ማለት ነው። ለምሳሌ እዚህ ጋር መጠን ክሊክ እናደርጋለን። ከዚህ እዚህ ተነስተን እንደምታዩት 66 ይሄ ስፋቱ ነው ማለት ነው። 66 እዚህ ጋር እናገኛለን። ይሄኛው ስፋቱ ነው። ርዝመቱ ለምሳሌ ጫፍ ይሄኛው ጫፍ ቢሆን እዚህ ጫፍ ተነስተን እዚህ ጫፍ ነው ማለት ነው የምንመጣው እዚህ ጫፍ አካባቢ። ስለዚህ ኦልሞስት 80.5 81 84 ያልነው ጫፉን ብናገኘው በትክክል ስፋቱን የምናውቀው ይሆናል ማለት ነው። ለዚህ እንጠቀምበታለን። አጠቃላይ ርዝመቱ ነው። አጠቃላይ ከቨሬጅስ ለአንድ ከቨሬጅስ ምን ያክል ነው የሚለውንም እንደዚሁ የምንጠቀምበት ነው ማለት ነው። ለምሳሌ እዚጋ ክሊክ በማድረግ ዙሪያውን በመሄድ ልናገኘው እንችላለን። ይሄ ዝም ብዬ ለሳምፕል ነው እያሳየኋቸው ያለሁት። ነገር ግን በትክክል እንስራ ከተባለ ኢሜጅ ፕሮሰሲንግ ለአንድ ሰዓት በመውሰድ ጂአይኤስን በመጠቀም የተለያዩ ሽፕ ፋይሎችን በመጠቀም በትክክል እያንዳንዱን ኤክስትራክት አድርገን እያንዳንዷን ጠርዝ ስፋቱ መታወቅ ይችላል ማለት ነው በቀላሉ። እዚህ ጋር እንደምትመለከቱት 267 በቀላሉ አልጎሪዝሙ ይህን ሰጠኛል። እዚህ ጋር እንመልከት እስኪ ኢትስ ሰርፌስ ኤሪያ ሬንጅስ ፍሮም 3000 ቱ 3500 ስኩዌር ኪሎ ሜትር። 3000 ስኩዌር ኪሎ ሜትር ነው ማለት ነው። ኤሪያ ፔሪሜትሩ ነው። ኤሪያ 3000 ኪሎ ሜትር ስኩዌር ኪሎ ሜትር ሰጥቶናል ማለት ነው። እንደምትመለከቱት እዚህ ጋር የምንወጣበት አለ፣ እዚህ ጋር አንዳንድ የምንገባበት አለ፣ ወደ ከውሃ ውጭ ወደ መሬት ውሃውንም ማንለካው አለ። አፕሮክሲሜትሊ ስንለካ ግን ይሄን አመጥልናል ማለት ነው። ስለዚህ በጣም ልዩ ቱል ነው ማለት ነው። ስለዚህ በቀላሉ ይሄንን ቱል በመጠቀም እስኪ ወደ አባይ እንሄድና አባይ ምን ያክል ኪሎ ሜትር ሀይቅ ተሰርቷል የሚባለው እውነት ነው ውሸት ነው የሚለውንም ማየት እንችላለን።
እንደምትመለከቱት እዚህ ጋር አባይ ነው አባይ ባምዛ ከተማ ነው እዚህ ጋር ጎባ ከጎባ እዚህ ጋር እናገኛለን ስለዚህ እንደምታዩት ሃይቅ ተሰርቷል እኛ ምን ያክል ኪሎ ሜትር ከቨር አድርጓል ምን ያክል ዲስታንስ አለ ምን ያክል ስፋት አለ ምን ያክል ሰርፌስ ኤሪያ ከቨር አድርጓል የሚለውን ባየ ነው መንገድ በቀላሉ ማወቅ እንችላለን ማለት ነው ስለዚህ ከዚህ ተነስተን እዚህ ጋር በመለካት ምን ያክል ኪሎ ሜትር ዲስታንስ ሸፍኗል የሚለውን ልናውቅ እንችላለን ማለት ነው እዚህ ጋር እንነሳ አፕሮክሲሜሽን ነው እዚህ ጋር እንነሳ ኦልሞስት 14 14 አካባቢ ደርሷል ማለት ነው ኦኬ ስለዚህ ግማሹን እንለካ ይሄኛው በዚህ ይሄኛው ግማሹ ነው ብንል ይሄኛው ግማሽ ይሄ 28 ኪሎ ሜትር ኤሪያ ስፋት አለው ስለዚህ 50 60 ኪሎ ሜትር ኤሪያ ስፋት አለው ማለት ነው ስኩዌር ኪሎ ሜትር ወደ 60 ሄክታር 60 ኪሎ ሜትር ስኩዌር ኪሎ ሜትር ሸፍኗል ማለት እንችላለን ማለት ነው እንደዚህ አይነት ስራዎች በቀላሉ እንጠቀምበታለን ሌላው እንደዚሁ መንገድን ልንለካበት እንችላለን ማለት ነው ለምሳሌ አጠር ያለች ቦታ እንዴት ከፍታ ቦታዎችን በቀላል ቪዥዋላይዝ ያደርግልናል ይሄ ማፕ ይሄ ከፍታ ቦታ መተከል ዞን ዳንጉሮ ወረዳ ላይ በላያ አካባቢ ነው ንጉሳዊ ዳዊት የቤተ ክርስቲያን ስም ነው ጥንት ቤተ ክርስቲያን ናት በቀላሉ ይሄ ከፍታ ቦታ መሆኑን ቪዥዋላይዝ ያደርገናል እንደምታዩት የዳመና ሽፋን አለበት እዚህ ጋር ወደዛ ብትሄዱ በቀጥታ ወደዛ ወደ ከተማዋ ወደ በላያ ተራራ የዳማ ነው ከላይ እንሄዳለን ማለት ነው ሌላው እዚህ ጋር ወንበራ ደብረ ዘይት እዚህ ጋር ይታያል ከፍታ ቦታዎች ምን አይነት እንደሆኑ በቀላሉ ቪዥዋላይዝ ያደርግልናል እዚህ ጋር ዳንጉር ተራራ ይታያል ስለዚህ እዚህ ጋር እንሄድና ማምቡክ ከተማ ለምሳሌ ከአንድ ከተማ ወደ ሌላ ከተማ ማምቡክ ቅድስት ማርያም ቤተ ክርስቲያን እዚህ አካባቢ ምን ያክል ርቀት ይሆናል በኪሎ ሜትር ልንለካው እንችላለን ማለት ነው ስለዚህ እስኪ ማምቡክ ከተማ ሴንተር እዚህ ጋር ተነስተን አንድ ቀበሌ ጋር እንለካ ይሄኛው ቀበሌ ማን ቀበሌ ነው 46 ቀበሌ ክሊክ በማድረግ ልናውቀው እንችላለን ማለት ነው 46 ቀበሌ ነው ስለዚህ የዚህን ኪሎ ሜትር እስኪ ለክተን በመንገዱ ልክ ለክተን ለማወቅ እንሞክር ምን ያክል ኪሎ ሜትር ይሆናል እሺ እንሂድ እዚህ ጋር ተነሳን ሴንተር ላይ ተነሳን እዚህ ጋር መጣን ስትሬት ላይን ከሆነ ብዙም አንቸገርም ኦልሞስት 5 ኪሎ ሜትር 5 ኪሎ ሜትር ርዝመት አለው ማለት ነው የአንድ ሰዓት መንገድ ከማምቡክ 46 የአንድ ሰዓት መንገድ ስለዚህ 5 ኪሎ ሜትር ነው ማለት ነው እዚህ በቀላሉ ኪሎ ሜትሮችን ልንለካበት እንችላለን ማለት ነው ሌላው እንደዚሁ የእርሻ ቦታዎች ካሉ ያን የእርሻ ቦታ ምን ያክል ስኩዌር ኪሎ ሜትር ነው ምን ያክል ሄክታር ነው የሚለውን ልንለካ እንችላለን ማለት ነው እንደምታዩት እዚህ ጋር የእርሻ ቦታ ነው እዚህ ጋር እርሻ ቦታ ነው የሚታይ ስለሆነ የአንድ ሰው የእርሻ ቦታ ምን ያክል ስፋት አለው የሚለውን ልናውቅ እንችላለን ማለት ነው ለምሳሌ ይሄኛውን ከዚህ እዚህ የአንድ ሰው ከሆነ ቀላሉ እዚህ ጋር ክሊክ አድርገን ይህን እንጫናለን እዚህ ጋር እንመጣለን እዚህ ጋር
then ይሄኛው ያስቀምጥልናል ማለት ነው። ስለዚህ ኤሪያው 6909 ሜትር ስኩዌር ነው ማለት ነው። ስለዚህ ይሄንን ወደ ሄክታር መቀየር ነው በቀላሉ። የተለያዩ ጥቅሞች አሉት ማለት ነው። ስፔሲፊካሊ ላንድ አድሚኒስትሬተሮች ይሄንን ቱል በመጠቀም ብዙ ስራዎችን ሊሰሩበት ይችላሉ። እንደ ቀላል የሚታይ ቱል አይደለም ማለት ነው። ወደ አሶሳ ከተማ እንምጣ። አሶሳ ከተማ በቀላሉ ዲስታንስ ሜጀር እናድርግ ብንል ስታዲየም ከስታዲየም ዩኒቨርሲቲ ምን ያክል ኪሎ ሜትር ይሆናል የሚለውን ልናውቅ እንችላለን። እዚህ ጋር ማዞሪያ ነው። ከማዞሪያ ካምፓስ ምን ያክል ኪሎ ሜትር ነው የሚለውን እናውቃለን። እዚህ ጋር ዋናው መግቢያ ነው ዩኒቨርሲቲው። ስለዚህ ማዞሪያ እዚህ ጋር ነው። እስኪ ለክተን እንየው። ማዞሪያ ተነሳ፣ መጣ መጣን እዚህ ጋር ይሄ እዚህ ጋር በሩ ነው። እዚህ ጋር ዋናው በር ነው። ስለዚህ 2. ሳምሲንግ ኪሎ ሜትር ነው። በዋናው በር በሁለተኛው በር ከሆነስ ምን ያክል ኪሎ ሜትር ይሆናል የሚለው እንደዚሁ። እዚህ ጋር ነው ሁለተኛው በር፣ 4 ኪሎ ሜትር ነው ማለት ነው። 4 ኪሎ ሜትር ይሄኛው 2.5 ኪሎ ሜትር ይሄኛው 4 ኪሎ ሜትር ኦልሞስት 30 ደቂቃ 40 ደቂቃ መንገድ ይወስዳል ማለት ነው። ይሄ ነው ማለት ነው። ስለዚህ አሁንም ሌሎችን ስራዎችን የአሶሳ ዩኒቨርሲቲ ሙሉ ግቢውን የታጠረ ነው እንደሚታየው። የአሶሳ ዩኒቨርሲቲ ሙሉ ግቢውን በመለካት ልናውቀው እንችላለን። እንደዚህ በአጥሩ ልክ በመሄድ ልናውቀው እንችላለን። ሌሎችንም ዲስታንሶች እነዚህ እርሻ ቦታዎችን በቀላሉ በመለካት ማወቅ ይቻላል ማለት ነው። አሶሳ ዩኒቨርሲቲ በር ነው፣ ወደዚህ አምባስ ውስጥ መግቢያ ነው፣ ወደዚህ ወደ ሆሞሻ የሚወስደው መስመር ነው ማለት ነው። እዚህ አካባቢ አንድ ቤት አለ እንደምታዩት። እዚህ አካባቢ ሌላ ቤት አለ። ከዚህ እዚህ ምን ያክል ኪሎ ሜትር ይሆናል፣ ከዚህ እዚህ ምን ያክል ኪሎ ሜትር ይሆናል የሚለውን በቀላሉ ልንለካ እንችላለን ማለት ነው። ሳይች ቦታ አንድ ሰው ቦታ ብትሆን ከዚህ ተነስተን እዚህ ጋር ምን ያክል ከቨር ታደርጋለች የሚለው እንደዚሁ ማወቅ እንችላለን ማለት ነው። ለምሳሌ እዚህ ጋር የአንድ ሰው ቦታ እዚህ አካባቢ ነው ካል እዚህ አካባቢ እዚህ ጋር ተነስተን እዚህ ጋር ተነሳ እንበል። እሺ እዚህ ጋር ተነስ መጣል ደን እዚህ ጋር እዚህ ጋር ወደ ይሄንን ወደ ሄክታር ብንቀይረው 10 ሲባዛ በ50 ካሬ ብንቀይረው ወደ 500 ካሬ ማለት ነው። 500 ካሬ ከዚህ እዚህ ስንት ይሆናል የሚለውንም እንደዚሁ ልንለካው እንችላለን ማለት ነው። ለምሳሌ እንበልና ከዚህ ተነሳን፣ እዚህ መጣን፣ እዚህ መጣን፣
አምስመቶ ካሬ ነው ማለት ነው 500 ካሬ ስለዚህ በዚህ መሰረት ለንለካበት የምንችለው መንገድ ነው ማለት ነው መንታ 10 በ 10 10 በ 50 ይነክል ይሆናል 10 ሜትር አለ ደን 50 ሜትር ስንጀምርበት 60 ሜትር ነው የሚሆነው 60 ሜትር ላይ 10 ስንጀምርበት 70 ሜትር ይሆናል ከ70 ላይ 50 ስንጀምርበት 100 20 ይሆናል ማለት ነው ኦልሞስት 500 ካሬ ነው ማለት ነው አሳ ዩኒቨርሲቲ ከመግቢያው እስከ ግቢ ምን ያክል ርቀት ተወስዳለች የምትለውን እስኪ ቀላል ለካት ዜጋ በሩ ነው ብለን እናስብና ዜጋ ዜጋ መጣ ዜጋ ዜጋ ላይብራሪ ነው እስከ ላይብራሪ ድረስ ኦልሞስት ዜጋ ድረስ 700 600 70 ሜትር ነው ማለት ነው 1 ኪሎ ሜትር እንኳን አይሆንም ማለት ነው በዚህ በቀላሉ ልናውቅ እንችላለን ማለት ነው እሺ ሌላው ምንድነው የዚህ ቱል ደግሞ ለአንድ ሰዓት በተለይ ፕሮጀክት የምትሰሩ ሪሰርች የምትሰሩ ካላችሁ የተለያዩ ማፕ ለአንድ ሰዓት 7 ለአንድ ሰዓት 8 ዎችን ከዚህ በመውሰድ ኢሜጅ ፕሮሰሲንግ አድርገን ላንድ ቼንጅ አድሚኒስትሬሽንን ማወቅ እንችላለን ለምሳሌ ፎረስት ከቨሬጁን ዲፎረስቴሽኑን ማወቅ እንችላለን በዚህ አመት ዲፎረስት ምን ያክል ሆነ ወደፊትስ በዚህ ከቀጠለ ዲፎረስቴሽኑ ምን ሊሆን ይችላል ስጋቱን ፎርካስት ወይም ፕሪዲክት ማድረግ እንችላለን ማለት ነው ካለፉ ከአምስት አመት ከስድስት አመት ዳታዎችን በመውሰድ እነዚህ ሪሰርች ኤሪያዎች ናቸው ማለት ነው አሶሳና ዙሪያው አጠቃላይ ቤንሻንጉል ክልል አጠቃላይ አንድ ወረዳ ላይ አንድ ዞን ላይ ዲፎረስቴሽን በጣም ይካሄዳል ስለዚህ የዛን ዲፎረስቴሽን ፎርካስት አድርገን ለሚመለከታቸው ውጤቱን አናላይዝ አድርገን ማቅረብ የተለያዩ አክሽኖችን እንዲወሰድ እና ችግሩ ከወዲሁ እንዲፈታ ለማድረግ ብዙ ጠቀሜታ አለው ማለት ነው ስለዚህ ይሄ ጎግል እርዝ ካንዱ ጥቅሙ ካለው ጥቅም ይሄ ሜጀርመንት ነው ማለት ነው ቀጣይ ደግሞ የተለያዩ ቱሎችን እንደዚህ እንደ ጎግል እርዝ ኦር ጎግል እርዝ ላይ ተጠቅመን ሌሎች ስራዎችን ልንሰራ እንችላለን ማለት ነው ለቀጣይ ልናቀርብላችሁ እንችላለን ማለት ነው የዛሬው በዚህ ጨርሰናል በያላችሁ በሰላምታችሁ ይብዛ ራሳችሁን ጠብቁ እያን እንሰናበታለን ማለት ነው